እሺ የቻናሌ ተከታታዮች ብዙ ጊዜ ጥያቄ የሚቀርብልኝ ምንድነው የሆነ ፋይል ይኖርና አልከፍታለ ይሄ ፋይል ኮምፒውተሬ ላይ አልከፍታለ የሚል ጥያቄ አለ እና እዚህ ላይ እንዴት ነው ፋይል ሲባል እንግዲህ ብዙ አይነት ፋይል ይኖራል ለምሳሌ ቴክስት ፋይል ሊሆን ይችላል ኢሜጅ ወይም የምስል ፋይል ሊሆን ይችላል ቴክስት የጽሁፍ በጽሁፍ የሆነ ፋይል ሊሆን ይችላል በምስል መንገድ ወይም ፎቶግራፍ ሊሆን ይችላል ወይም ቪዲዮ ተንቀሳቃሽ ምስል ያለው ሊሆን ይችላል ወይም ደግሞ የድምጽ ወይም አኒሜሽን ምንለው አለ ይሄ ካርቱን ፊልምስ ምንላቸው አሉ ስለዚህ በዛ መንገድ ሊሆን ስለሚችል ፋይሉ የትኛውን አይነት ፎርም እንደሆነ መጀመሪያ መለየት አለብን ማለት ነው ለምሳሌ እዚህ ፎልደር ውስጥ ያለውን ፋይል እንመልከትና ፋይል 1 ይላል ይሄ ፋይል 1 ምን አይነት ፋይል ነው በምን ሶፍትዌር ነው ሊከፈት የሚችለው ይሄን ፋይል ሊከፍት ወይም ኤዲት ሊያደርግ የሚችል ሶፍትዌር ምንድነው ብለን ለመለየት መጀመሪያ ፋይሉ ላይ ራይት ክሊክ እናደርጋለን ከዛ ፕሮፐርቲስ ውስጥ ላይ ስንመርጥ የፋይሉ ፕሮፐርቲ መጀመሪያ ላይ ያው ጄኔራል ከሚለው ውስጥ የፋይሉ ስም ፋይል 1 ነው የሚባለው ፋይል ታይፑ ማይክሮሶፍት ኦፊስ ወርድ ዶኩመንት ነው የሚለው እዚህ ላይ ነው አሁን ፋይሉን መለየት ያለብን ማለት ነው ስለዚህ ይሄ ፋይል ሊከፈት የሚችለው ማይክሮሶፍት ኦፊስ ወርድ የሚባለው ሶፍትዌር ኮምፒውተራችን ላይ ሲጫን ነው ማለት ነው ያለዛ ማይክሮሶፍት ወርድ ኦፊስ ወርድ ካልተጫነበት በስተቀር ይሄ ፋይል አይከፈትም ምናልባት ተመሳሳይ ፋይሎች ለምሳሌ ኖትፓድ ወይም ወርድፓድ የሚባሉ ሊከፍቱት ይችላሉ ግን ሙሉ በሙሉ ፋይሉ ሁሉንም ይዘቱን እንዲያዝ ልናየው የምንችለው ማይክሮሶፍት ኦፊስ ወርድ ዶኩመንት ኮምፒውተራችን ላይ ከተጫነ ነው ማለት ነው ስለዚህ ይሄ ፋይል ምንድነው የሚባለው እዚች ላይ የምናያት ምን ትባላለች ፋይል ኤክስቴንሽን ትባላለች ፋይል ኤክስቴንሽን ይባላል ፋይሉ ምን አይነት ፎርም እንደያዘ በምን አይነት ሶፍትዌር ኤዲት ሊሆን እንደሚችል ሊከፈት እንደሚችል የሚነግረን ነው ማለት ነው ስለዚህ ዶኩመንቱ ወይም ደግሞ ፋይሉ ዶክ ለምሳሌ ይሄ ዶክ ኤክስ ነው የሚለው ዶክ ኤክስ ማለት ከ2007 ማይክሮሶፍት ኦፊስ 2007 እና ከዛ በላይ 2010 2013 2016 2000 አሁን 19 ድረስ አለ ስለዚህ ይሄ ዶክ ኤክስ የሚለው ከዛም በዛ አይነት ሶፍትዌር ሊከፈት የሚችል ነው ማለት ነው ለምሳሌ ዶክ ሊል ይችላል ዶክ ብቻ ሊል ይችላል ዶክ ብቻ ካለ ደግሞ የፊት የድሮ ፋይሎች ናቸው በኦፊስ ወርድ 2003 እና ከዛ በፊት የነበረ ፋይል ነው ማለት ነው ስለዚህ ፋይሉን አይተን እንለያለን ማለት ነው ለምሳሌ ሌላ ፋይል ይሄ ፋይል በማይክሮሶፍት ወርድ ኦፊስ ወርድ ነው የሚከፈተው ማለት ነው ዳብል ክሊክ አድርገን ብንከፍተው ይሄ ማይ ፈርስት ፋይል የሚለው ይሄን ይመስላል ማለት ነው ስለዚህ በዛ ነው የሚከፈተው በዚህ ኤዲት ማድረግ ይቻላል ሌላ መጨመር ይቻላል እንደዚሁ ሌላ ደግሞ ለምሳሌ ኢሜጅ የሆነ ፋይል ወይም ደግሞ ምስል የሆነ ማይ ፒክቸር ውስጥ እንግባና አንዳንድ ፒክቸሮችን ለምሳሌ እዚህ ፒክቸር ውስጥ እነዚህ ፒክቸሮች ናቸው ይሄን ፒክቸር እስቲ ፕሮፐርቲውን ብናይ ራይት ክሊክ አድርገን ፕሮፐርቲ እንበልና ምንድነው የፋይሉ በምንድነው ሊከፈት የሚችለው በምንድነው ኤዲት ሊሆን የሚችለው የሚለውን እናያለን ማለት ነው እሺ ዘገያል ፋይሉ ለምሳሌ ይሄ ፋይል jpg ነው የሚባለው jpeg ኢሜጅ ፋይል ነው ወይም ደግሞ ምስል ፋይል ነው ስሙ ዳውንሎድ 1 ነው የሚባለው ስለዚህ jpg የሆነ ፋይል በምንድነው ሊከፈት የሚችለው ምስል ወይም ደግሞ የኢሜጅ ኤዲተር ሶፍትዌር ሊኖር ይችላል ለምሳሌ እዚህ ላይ የሚከፍትልን በማይክሮሶፍት ኦፊስ ፒክቸርስ የሚባለው አፕሊኬሽን ነው የሚከፍተው ሌላም አለ ለምሳሌ ፔንት የሚባለው ማይክሮሶፍት ፔንት የሚባለው ራሱ ኢሜጅ
ይከፍታል ማለት ነው። ሌላም ለምሳሌ አዶቢ ፎቶሾፕ ምንላቸው በርካታ አድቫንስድ የሆኑ ሶፍትዌሮችም ይሄን ኤዲት ያደርጉታል ማለት ነው። ሌሎችም መክፈት ይችላል ማየት እንችላለን ወይም ደግሞ ፕሪቪው የሚባል አለ ያንዳንዱ የማይክሮሶፍት ዊንዶውስ ቨርዥን ራሱን የቻለ የኢሜጅ ማያ ወይም ደግሞ መክፈቻ ወይም ከፍተን የምናይበት ራሱን የቻለ መንገድ አለው ማለት ነው። ስለዚህ ፋይሉን መጀመሪያ አይተን በምን አይነት ሶፍትዌር ሊከፈት ይችላል የሚለውን መለየት አለብን ማለት ነው። ያ ሶፍትዌር ከሌለን ፋይላችን መክፈት አንችልም ማለት ነው። ሌላ ደግሞ እንይ ለምሳሌ ይሄን ፋይል እንይ። ይሄ ፋይል እስኪ ራይት ክሊክ አድርገን ፕሮፐርቲውን እንየው። ፕሮፐርቲውን ስናየው ፋይል ታይፑ .pdf ነው የሚባል ማለት .pdf። ይሄ .pdf ቴክስት ፋይል ቢሆንም መክፈት የሚቻለው ወይም ከፍቶ ማንበብ የሚቻለው በአዶቢ ሪደር ነው። ኦፕንስ ዊዝ አዶቢ ሪደር። አዶቢ ሪደር የሚባለው ወይም አክሮባት ሪደር የሚባል አፕሊኬሽን ሶፍትዌር አለ ኮምፒውተራችን ላይ። እሱን መጫን አለብን ማለት ነው። እሱን ካልጫን በስተቀር ይሄን ፋይል ከፍቶ ማንበብ አይቻልም ማለት ነው። ያ ማለት ምን ማለት ነው? በተለያዩ ኮንቨርተር ሶፍትዌሮች ወደ ማይክሮሶፍት ወርድ ወይም ደግሞ ዶክ ኤክስ ወደሚለው ፎርማት ካልተቀየረ በስተቀር ይሄን ሶፍትዌር ይሄን ፋይል ከፍቶ ማንበብ አይቻልም ማለት ነው። ስለዚህ ኮምፒውተራችን ላይ አክሮባት ሪደር ወይም አዶቢ ሪደር የሚባለው ሶፍትዌር መጫን መቻል አለበት ማለት ነው። ለምሳሌ ይሄ አዶቢ ሪደር የሚባለው አለ ማለት ነው። ይሄን ከፍተን ፋይሉን መክፈት እንችላለን ማለት ነው። ከፍተን ማንበብ ብንፈልግ የት ላይ ነው የሚገኘው? ዳውንሎድስ ውስጥ ነው የሚገኘው። ይሄ አዶቢ ሪደር የሚባል ሶፍትዌር .pdf የሆኑ ፋይሎችን በሙሉ መክፈት ይችላል ወይም እንድናነበው ያስችለናል ማለት ነው። ለምሳሌ ፋይል ኦፕን ፋይል ሪሰንት ፋይሎችን ላምጣልህ ወይ ነው የሚለው አይደለም። እኔ ሌላ አዲስ ነው መከፍት ነው ምለው። ለምሳሌ ዶክመንት ውስጥ ላይ ነው እኔ ብራውዝ ልበለው ፈልግ ልበለውና መፈለጊያው ላይ እናያለን። ለምሳሌ የት ላይ ያለው ልክፈትል ነው? ዳውንሎድስ ውስጥ ነው ቅድም ያየነው። ዳውንሎድስ ውስጥ ኮርስ ኮምፒውተር ቤዚክ ቱቶሪያል የሚል ነው። ይሄን ኦፕን ብለው በምን መንገድ እንደሚከፍተው እናያለን ማለት ነው። ስለዚህ ይሄ ነው ይሄ ፋይሉ። በዚህ መንገድ ከፍተን ማንበብ እንችላለን ማለት ነው። ወይም ደግሞ ሶፍትዌሩ ከተጫነ ኦልሬዲ ከተጫነ ልክ የዚህ አይነት አይከን አለው ምልክቱ ይህን ይመስላል። ወይም ደግሞ ሶፍትዌር ማለት ኮምፒውተራችን ላይ አዶቢ ሪደር የሚባለው ይህን አይነት ምልክት ያለው ወይም አዶቢ ሪደር የተለያዩ ቨርዥኖች ሊኖር ይችላል። ወይም ደግሞ ልክ ፒዲኤፍ ሪደር ከአዶቢ ሪደር ውጭም ሊኖር ይችላል። በርካታ ፒዲኤፍ ሪደር ብላችሁ ኢንተርኔት ላይ ብትፈልጉ ብዙ አማራጮችን ማግኘት ይቻላል። እኔ ኮምፒውተር ላይ አዶቢ ሪደር የተጫነ ስለሆነ ነው። ሌሎችም ፒዲኤፍ ሪደሮች አሉ ማለት ነው። ስለዚህ እዛ ላይ ፒዲኤፍ ሪደሩ ከተጫነ በቀጥታ የሶፍትዌሩ ወይም የአፕሊኬሽኑ ምልክት ይኖረዋል። ያኔ ራይት ክሊክ አድርጋችሁ ኦፕን ዊዝ ወይም ኦፕን ወይም ደግሞ ዳብል ክሊክ ብታረጉት ፋይሉ ይከፈታል ወይም ደግሞ ከፍተን ማንበብ እንችላለን ማለት ነው። በዚህ መንገድ ፋይላችንን መለየት እንችላለን ማለት ነው። ለምሳሌ ሌላ ቪዲዮ ፋይል እንይ። ሌላ ቪዲዮ ፋይል ብናይ ኤክስቴንሽኑ ምንድነው? ፋይል ኤክስቴንሽኑ ምንድነው የሚለውን ነገር ማየት እንችላለን ማለት ነው። ለምሳሌ ቪዲዮ ፋይል ለምሳሌ እዚህ ውስጥ ያለ ቪዲዮ እንይ። በርካታ ቪዲዮዎች አሉ። ለምሳሌ አንዱን እንይ እስኪ። ለምሳሌ ይሄ ፋይል ኤክስቴንሽኑ mp4 ነው የሚለው .mp4 ኦፕን ዊዝ ዊንዶውስ ሚዲያ ፕሌየር የማይክሮሶፍት ዊንዶውስ ዲፎልት አፕሊኬሽን ነው። ቪዲዮዎችን እየከፈትን ማንበብ ማየት የምንችልበት ማለት ነው። ስለዚህ .mp4 የሆነ በቪዲዮ
ቪዲዮ ኦፕን ሊያደርግ በሚችል አፕሊኬሽን ነው የምንከፍተው ማለት ነው። ለምሳሌ ዊንዶው ሚዲያ ፕሌየር VLC የሚባል ማለት በርካታ ቪዲዮ ኦፕን ማድረግ የሚችሉ ወይም ደግሞ ራን ማድረግ የሚችሉ ብዙ ቪዲዮዎች አሉ ብዙ MP4 ፕሌየርስ አሉ ማለት ነው። ስለዚህ ፋይላችን በዚህ መንገድ ፕሮፐርቲውን ካየን በኋላ በምን አይነት አፕሊኬሽን መክፈት እንደምንችል መረዳት እንችላለን ማለት ነው። ስለተከታተላችሁን እናመሰግናለን።